ሰላም ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ቤተሰቦቼ ዛሬም እንደተለመደው ከ300 ሺህ ብር ጀምሮ የሚሸጡ መኪኖችን ይዤላችሁ መጥቻለሁ። ለመንቀሳቀሻ ለህዝብ የሚውሉ እንዲሁም ደግሞ ለአንዳንድ ስራዎችም የሚጠቅሙ ባንክ ያለባቸው በእዳ ያለባቸው መኪኖችንም ይዤላችሁ መጥቻለሁ። ቆይታችሁን ከኔ ጋር አድርጉ። ላይክ፣ ሰብስክራይብ፣ ሼር ማድረግ አትርሱ። አባችሁ ቆዩ። የሚሼድ ዲ4ዲ ዶልፊን ሞዴሉ 2006 ምንም ንክኪ ጠርዝ ሻንሲ የለውም። ዋጋ 2,100,000 ብር ነው። ባንክ 700,000 ብር አለው። ለእጁ 1,400,000 ብር ይፈልጋል። የሚሼድ ዲኤክስ ቱኢ ነው። ሞዴሉ 1985 በጣም ጽድት ያለ መኪና ነው። ዋጋው 550,000 ብር ነው። የሚሼድ ዲ4ዲ ሞዴሉ 2006 በጣም ጽድት ያለ ነው። ዋጋ 2,000,000 ይባላል። ባንክ 700,000 ብር አለው። ለእጁ 1,300,000 ብር ይፈልጋል ማለት ነው። የሚሸጥ ራቫ ፎር ሞዴሉ 2004 ነው። ምንም ንክኪ የለውም። ዋጋ 1,700,000 ብር ነው። እንዲሁም የሚሸጥ ኒሳን ሞዴሉ 1989 ምንም ንክኪ የለውም። ጽድት ያለ መኪና ነው። ዋጋው 300,000 ብር ይባላል። ውስን ድርድር አለው። ይህን ይመስላል ለዛሬ ይዤ የመጣሁት ቤተሰቦቼ። ቪዲዮዬን ስትመለከቱ ከኋላም ሆነ ከፊት በደንብ የሚታየውን ፎቶ መርጬ ነው የማደርግላችሁ። ያንን በደንብ አይታችሁ እንትን ማለት ትችላላችሁ ማለት ነው። ወደ እኔ መደወል ትችላላችሁ። ስልኬን ደግሞ ከታች በአረንጓዴ መስመር ላይ የማስቀምጠው ቁጥር 0929825279 የሚለው ነው። ይህንንም እንዳትረሱ ማየት። ለዛሬ ይዤ የመጣሁት ይህን ይመስላል። ሰላም ሁኑልኝ።